የሶማሌ ልዩ ኃይል የአልሸባብ አባላትን እንደከበበ ተነገረ። የሶማሊያ እስላማዊ ታጣቂ ቡድን አልሸባብ ከዚህ በፊት ባልተለመደ ሁኔታ ኢትዮጵያ ከሶማሊያ ጋር ወደምትዋሰንበት ግዛት ዘልቆ በመግባት ጥቃት ሰንዝሮ በሰውና በንብረት ላይ ጉዳት አድርሶ ነበረ። እስላማዊ ቡድኑ ይህን ጥቃት ከሰነዘረ በኋላ የሶማሌ ክልል ልዩ ፖሊስ በወሰደው የመልሶ ማጥቃት እርምጃ የታጣቂ ቡድኑ አባላት ላይ ከባድ ጉዳት መድረሱን እና የአልሸባብ አባላት ተከበው እንደሚገኙ ምንጮች ተናግረዋል። ረቡለት ሐምሌ 13 2014 ዓ.ም የአልሸባብ ታጣቂዎች ወደ ኢትዮጵያ ግዛት ውስጥ ገብተው ጥቃት ከሰነዘሩ በኋላ ከሶማሌ ክልል ልዩ ኃይል ከባድ ግጭት መካሄዱን ነዋሪዎች ነግረውኛል ሲል ቢቢሲ ዘግቧል። እስላማዊው ቡድን አልሸባብ ከሶማሊያ ጋር ወደሚዋሰነው የኢትዮጵያ አፍደር ዞን በመግባት ጥቃት ከሰነዘረ በኋላ ከባድ ጉዳት እንደደረሰበት የተነገረ ሲሆን የክልሉ ልዩ ኃይል ታጣቂዎቹን በሐርገሌ ወረዳ ውስጥ በሚገኘው ሁልሁል በተባለው ስፍራ እስላማዊ ታጣቂ ቡድኑን ከበው እንደሚገኙ ምንጮቹ ለቢቢሲ ተናግረዋል። ለሁለት ቀናት በዚህ በአልሸባብና በሶማሌ ክልል ልዩ ኃይል መካከል በተደረገው ግጭት እስካሁን ስለደረሰው ጉዳት የተረጋገጠ መረጃ ባይወጣም ሰላማዊ ሰዎችን ጨምሮ በርካታ ተዋጊዎች መገደላቸውና ጥቂት የማይባሉ ተሽከርካሪዎች መቃጠላቸው ተገልጿል። ቢቢሲ ሶማሊኛ ያናገራቸው አንድ አካባቢው የጸጥታ ባለስልጣን እንዳረጋገጡት የታጣቂዎቹ አባላት ሐርገሌ ወረዳ ውስጥ ሁልሁል በተባለ ስፍራ በተለይም ጎልድሂር በሚባል ቦታ ላይ ተከበዋል። ወደ ኢትዮጵያ ዘልቀው የገቡት የአልሸባብ ታጣቂዎች ዓላማቸው ምን እንደነበርና ወዴት ለማምራት አስበው ጥቃት እንደከፈቱ የታወቀ ነገር የለም። ቢቢሲ ሶማሊኛ እንደዘገበው ከዚህ ጥቃት ቀደም ብሎ የሶማሌ ክልል ልዩ ኃይል በኤልከሬ ወረዳ ውስጥ በሚገኝ ሂሎ ማዶ በተባለ መንደር ውስጥ በካሄደው አሰሳ በጉድጓድ ውስጥ ተቀብረው የነበሩ የተለያዩ አይነት የጦር መሳሪያዎችን አግኝቷል። ከዚህም ጋር በተያያዘ የአልሸባብ አባላት ናቸው የተባሉ ሰዎችን ፖሊስ በቁጥጥር ስር ያዋለ ሲሆን አሁን አልሸባብ የሰነዘረው ጥቃት ከዚሁ ጋር የተገናኘ ሊሆን ይችላል የሚል እምነት አለ።